ምህረት አልጠየቅኩም ብለው ሽማግሌ ቢላክ አምባሳደር ቢላክ አልሰማም አልቀይርም በውጭ እጅ የተናገርኩትን አልክድም አልቀይርም ብለው ያሉት ደጋፊዎቻቸው በሚፈጥሩት ብጥብጥ ወይ በውጭ ኃይሎች ጫና በአጭር ጊዜ ውስጥ ከእስር ቤት ወጣለሁ የሚል ጠንካራ አቋም ስለነበራቸው ነው። በወቅቱ ግን በተደጋጋሚ ተነግሯቸዋል ስህተት እንደሆነ ከገቡ እንደማይወጡ። ስለዚህም ዋናው ነገር ሳይገቡ ቢቀሩ ለሁላችንም እንደሚበጅ በተደጋጋሚ ተነግሯቸዋል። ለአንድ ወር ያህል መንግስት ለምኗቸዋል በቀጥታም በተዘዋዋሪ መንገድ። ለምን ቢባል ማን ነው የሚጠቀመው? ከዚህ መንግስት የሚያገኘው 5 ሳንቲም ጥቅም የለው። ስለዚህ ጉዳቱ ከግለሰቦቹ አልፎ ለሁላችንም የሚተርፍ በመሆኑ እንደዚህ አይነት ህልም ባያስቡ ይመረጣላሉ። ግን እስካሁን ልምድ ታሳቢ ሳደርግ ከስተታቸው የመማር እድላቸው በጣም ውሱን ይመስላል።